እሺ እሺ ሶስተኛ ጥያቄ ደግሞ ከይቅርታ ጋር እጨርሳለሁ አሁን ማለት ነው። ጓደኛ ያለች እንዲሁ ውጭ ሀገር ነው የምትኖረው፣ ባለትዳር ናት። ከዚህ ካሉ ባሏ ወልዳለች። በፊት ደግሞ ሀገሯ ወልዳ ነው ማለት አግብታ ነበር መጀመሪያ ኢትዮጵያ ላይ ተፋተዋል። ያ ሰው በሆነ ምክንያት ታመመ፣ ሞተ። እሷ ማልቀስ ትችላለች፣ ማዘን ወይም ልዛ ትችላለች። በመጀመሪያ ባሉ ስህተት ናት። እንደ አጋጣሚ ሰውየው በደረሰበት አደጋ ምክንያት አዝኖ ሊያነባ ይችላል፣ ልብ ያዝ ነው፣ አይንም ሊያለቅስ ይችላል። ይህ የሰው ልጆች የተፈጥሮ ባህሪያቸው ነው። ነገር ግን እንደ ሀገራችን ለዚያ ነው ነቢያችን ሰለላሁ ዐለይሂ ወሰለም አንዴ ልክ ልጃቸው ኢብራሂም የሚባለው ሲሞት አለቀሱ፣ ድምፃቸው አልወጣም፣ እንባቸው በጉንጫቸው ላይ ሲፈስ ሰሃቦች ተመለከቱ። እንዴ እርሶም ያለቅሳሉ እንዴ ብለው ጠየቋቸው ሰሃቦች። አትብኪ ያ ረሱለላህ አሏቸው። አንተ የአላህ መልእክተኛ አንተም ታለቅሳለህ እንዴ አሏቸው። ምን ብለው መለሱ ነቢያችን ሰለላሁ ዐለይሂ ወሰለም? እነ ልቀልብ ለያሕዘን ወኢነ ልዓይን ለየድማ ወኢኒ ዓላ ፍራቅ ኢብራሂም ለሐዚን አሉ። ልብ ታዝናለች አሉ፣ አይንም ታነባለች። ልጄ ኢብራሂም ስለተለየኝ አዝኛለሁኝ አሉ። እና ነቢያችን ሰለላሁ ዐለይሂ ወሰለም በጣም ደስ ብሏቸው ነበር ኢብራሂምን ሲወልዱ ጊዜ። ነገር ግን ታገሽ ናቸው። ከማንም በላይ ምድር ላይ ከአደም ጀምሮ እስከ የው መልቅያማ ድረስ እንደርሳቸው ሙሲባ ወይንም መከራ የደረሰበት ሰው አይኖርም፣ ወደፊትም አይኖርም። ይህን ታውቃላችሁ። አላህ ስብሓነ ወተዓላ ዝም ብሎ በዋዛ አይደለም ደረጃቸውን ከሁሉም ፍጥረት በላይ እያደረገላቸው ብዙ ተፈትነው ታግሰዋል። ለዚያም ነው ሐዲስ ላይ ምን አሉ? ኢዛ ኡሲብቱም ቢሙሲባ ፈተዘከሩ ቢሙሲበቲ ፈኢነ ሙሲበቲ አዕዘም ሚማ ኡሲበ ቢሂ አሐድ እያሉ ተናገሩ። አደራ ህዝቦቼ፣ እመቶቼ የሆነ መከራ ከደረሰባችሁ በእኔ ላይ የደረሰውን መከራ አስታውሱና ተጽናኑ በእኔ አሉ። ምድር ላይ እንደኔ ትልቅ መከራ የደረሰበት ሰው የለምና ገና ሳይወለዱ ነው አባታቸውን ያጡት። እናታቸው አርግዛ አባታቸውን ሳያዩት ነው ገና የሞተባቸው። አንድ በሉ እናታቸው ወልዳቸው ገና ጨቅላ ትንሽ እድሜ ላይ እያሉ ነው የሞተችባቸው። ልክ አባታቸው መዲና ሞቶ ነቢያችን ሰለላሁ ዐለይሂ ወሰለም እዚያ ተቀብሮ መዲና ተቀብሮ ሳለ አብደላህ ከዚያ እናታቸው አሚና ከመካ ወደ መዲና ድረስ በእግር ይዛቸው ትሄዳለች። የዛኔ በእግር ነው የሚሄዱት። 500 ኪሎ ሜትር በእግራቸው አቆራርጠው ህፃን ናቸው ነቢያችን ሰለላሁ ዐለይሂ ወሰለም። የዛኔ አሚና ይዛቸው ሄደች። ለምንድን ነው የሄደችው? አባትህን መቃብሩን ቢያንስ ላሳይህ ብላ ነው። ወሰደቻቸው ሄዱ። የዛኔ አብራቸው እሙ አይመን ነበረች፣ የሀበሻዊቷ ሴት እሙ አይመን ነበረች። ኢትዮጵያዊት ነች። እርሷ ነቢያችን ሰለላሁ ዐለይሂ ወሰለምን እያጠባች ያሳደገች ነች። በድሮ ዘመን በአረቦች ዘንድ አንድ ሴት ስትወልድ ለአሳዳጊ ልጆቻቸውን ይሰጡ ነበር። የእኛን ነቢይ ተቀብላ እያጠባች ያሳደገችው ኢትዮጵያዊ የሀበሻ ሴት ነች። ሰለላሁ ዐለይሂ ወሰለም አብራቸው ነበረች። ኡሙ አይመን አብራ መዲና ሄዳ ነበር። ሶስቱ ነው። ከዚያ ሳየቻቸው ነቢያችን ሰለላሁ ዐለይሂ ወሰለምን የአባታቸውን ቀብር፣ የአባተ ቀብር ነው ሙሐመድ አለቻቸው። እዚያው የአባቶችን ዘመዶች አሳይታ ምናምን እየተመለሰች እያለች ከመዲና ወደ መካ እየተመለሰች 150 ኪሎ ሜትር እንደተጓዘች ልክ መሀል መንገድ ላይ ገና ሳይደርሱ አሚና ደከማት፣ አልቻለችም፣ ተቀመጠች። እዚያው ቅፍ አድርጋቸው ነቢ ሰለላሁ ዐለይሂ ወሰለምን ሞተች እማ እያሉ እያለቀሱ እሙ አይመን ሀበሻዊቷ ሙሐመድ በቃ ሞተችና ብላ ቅፍ እያደረገቻቸው እያለቀሱ በዚህ ሁኔታ እናታቸውን አጡ። ተመልከቱ፣ እንደ እርሳቸው መከራ የደረሰበት የለም። ያልኩት ለዚህ ነው። ከየቲም ሁሉ ትልቅ የቲም ብሎ ማለት ከባድ የቲምነት ብሎ ማለት አባትህን ገና ሳታየው ተረግዘህ ሳለህ ገና ሳታየው ሙቶ መጠበቁ ልክ ወደ ምድር ስትመጣ አባትህን ሳታገኝ ስትቀር ሙቶብህ። አንድ ነቢያችን ሰለላሁ ዐለይሂ ወሰለም ህፃን ናቸው።
አቅፋቸው እየመጣች እያለች ልክ መሀል መንገድ ላይ ሞተች። እናታቸው እዚያው ተቀበረች። ከዚያ በኋላ ኢትዮጵያዊቷ ይዛ ሄደች። ሀበሻዊቷ ሴት ኡሙ አይመን ማለት ነው። ልጅን አይደለም ይህ ነው። ከዚያ በኋላ አደጉ። ረሱል ሰለላሁ ዐለይሂ ወሰለም ልክ ማን አሳደጋቸው? ከዚያ ተቀብሎ አቡ ጣሊብ አጎታቸው። እሱም ቤት እያደጉ እያለ ነቢያችን ሰለላሁ ዐለይሂ ወሰለም እርሳቸው ታላቅ ናቸው፣ ለነ አልይ ለነ ጃዕፈር ምናምን አልይ ጃዕፈር ምናምን ያጎታቸው ልጆች ናቸው የአቡ ጣሊብ። ነቢያችን ሰለላሁ ዐለይሂ ወሰለም ከልጅነታቸው ጀምሮ አስተዋይ ናቸው። አጎቴ አሉት፣ አንተ ብቻህን እየሰራህ ኃላፊነት አለብህና ለልጆች ለማሳደግ እኔም ስራ እየሰራህ ይናግዝህ አሉ። ምን ትሰራለህ መሐመድ? ህፃን ነህ እኮ ገና አላቸው። አይ ለአካባቢ ፍየል የሚያስጠብቁ ሰዎች ልፈልግና የእነሱን እየጠበቅኩ ላግዝህ፣ ለህይወትህ ልጆችን የምታሳድግበት እኔ ትልቅ ነኝ እሰራለሁ። ገና 13 ዓመት ምናምን ናቸው፣ 12 14። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም ፍየል መጠበቅ ገቡ። ሁሉም ነቢያት ፍየልን ጠብቀዋል። አላህ ይሄንን ያደረገው ለሁሉም ነቢያቶች ነው። ነቢያችን ሰለላሁ ዐለይሂ ወሰለም ይሄን እየተናገሩ እያለ ሰሓቦች ጠየቋቸው፣ ታሪካቸውን ሲያወሯቸው ማለት ነው። አኩንተ ተርዐ አልገነም ያ ረሱለላህ አላቸው። አንተ የአላህ መልእክተኛ ፍየል ትጠብቁ ነበረን አሏቸው። ነዐም ማ ሚን ነቢይን ኢላ ወቀድ ረዐ አልገነም አሉ። አዎ ፍየል እጠብቅ ነበር። ኩንቱ አርዐሃ ሊአህል መካ ቢቀራሪጥ ለመካ ሰዎች በተወሰኑ ፍራንኮች እጠብቅ ነበር። ከነቢያቶችም አንድም የለም ፍየልን የጠበቀ ቢሆን እንጂ። አላህ ስብሓነ ወተዓላ ጥበቡ ምንድን ነው? ከዚህ በስተጀርባ ፍየል ትዕግስትን ታስተምርሃለች፣ ታስጨርሰሃለች ሁሉ ማለት ነው። ወደፊት ትውልድን ይጠብቁ ዘንድ መጀመሪያ ትዕግስትን የምታስጨርስ የሆነችዋን ፍየልን እንዲጠብቁ አደረጋቸው ነቢያቶች። ግልጽ ነው አይደለም? ሁላቸውም ነቢያቶችን አላህ ስብሓነ ወተዓላ ከልጅነታቸው ጀምሮ እንደሚንከባከባቸውና ልክ እንዲሁ ደግሞ እነርሱን እንደሚያዘጋጃቸው ከዚህ ትረዳለች። ነቢያችን ሰለላሁ ዐለይሂ ወሰለም ገና የ3 ዓመትና የ4 ዓመት አካባቢ ህፃን እያሉ አላህ ስብሓነ ወተዓላ መልአኩን ጅብሪል ዐለይሂ ሰላምን ልኮ ደርሳቸው ልባቸውን እንዲቀድና ከዚያም በኋላ ቀልባቸውን ልብ አውጥቶ በዚያ ላይ ያለውን ጥቁር ስጋ ምንጭቅ አድርጎ ጅብሪል ዐለይሂ ሰላም ከጀነት የሆነ ጥስትን ይዞ መጣ። ከወርቅ የተሰራ የሆነ በዚያ ላይ የዘምዘም ውሃ አደረገበት። ነቢ ሰለላሁ ዐለይሂ ወሰለምን አስተኛቸውና ህፃን እያሉ ቀደደና ልባቸውን ቀልባቸውን አወጣ። ከዚያም ጥቁርም ስጋ ምንጭቅ አደረገና ጣለ። ምን አለ? ሙሐመድ ሆይ አለ ሐዙ ሸይጣን ሚን ኩል በኒ አደም ይላቸዋል። ከአደም ልጆች ሁሉ ሰይጣን በሰው ልጆች ላይ ካለው ድርሻ እነሆ ያንተ ላይ ያለው ድርሻው ከወዲሁ ተነስቷል ብሎ ጣለላቸው። ገና 3 ዓመት ህፃን እያሉ ማለት ነው። ሸቁ ሶድር ሰበት ሊነቢ ዐለይሂ ሰላት ወሰላም በእርሳቸው ላይ ሰይጣን ጭራሽ ስልጣን እንዳይኖረው ገና ከልጅነታቸው ጀምሮ በዚህ መልኩ ተመንጭቆ ተጥሏል። እርሳቸው ነቢያችን ሰለላሁ ዐለይሂ ወሰለም በሰይጣን ላይ ስልጣን አላቸው እንጂ ሰይጣን በእርሳቸው ላይ ስልጣን የለው። ለዚያም ነው እየሰገዱ እያለ እንዲህ ነቢያችን ሰለላሁ ዐለይሂ ወሰለም ሰይጣን ተገለጠ ከፊታቸው። በተገለጠ ጊዜ ፈከነቀሁ እንቅ አደረጉትና ያዙት። ለነቢያቶች ይገለጥ ነበር ሰይጣን ሊፈትናቸው ዘንድ፣ ነገር ግን በነቢያቶች ላይ ስልጣን የለው። ግልጽ ነው አይደለም? ነቢያችን ሰለላሁ ዐለይሂ ወሰለም ፈከነቅቱ አሉ፣ አነቅኩትን ብለው ተናገሩ። በእርሱ ላይ ስልጣን እንዳላቸው ከዚህ ትረዳላቸው። እንደ አጠቃላይ ነቢያችን ሰለላሁ ዐለይሂ ወሰለም አጎታቸውን አቡ ጣሊብን ለማገዝ ያንን ስራ መስራት ጀመሩ። እያገዙት እያለ ከእለታት አንድ ቀን ለንግድ ይሄድ ነበር እና አቡ ጣሊብ ወደ ደማስቆ ቁረይሾች እንዳለ ነጋዴዎች ተሰባስበው ሲሄዱ ጊዜ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢያችን አጎቴ ሆይ ስለ ንግድ አሁንም ልማርና እንዳግዝህ ዘንድ አስከትለኝ አሉት። ገና ህፃን ናቸው። እሺ አላቸውና አስከተላቸው። እንዳለ የቁረይሽ ነጋዴዎች ተሰባስበው ሄዱ፣ ለንግድ በሚሄዱ ጊዜ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለምን ይዟቸው ሄደ። ገና ህፃን ናቸው። ከሄዱ በኋላ ልክ ደማስቆ እንደደረሱ አንድ መነኩሴ ሰው ጊዮርጊስ ይባላል፣ ወይንም ደግሞ ቡሐይራ ይባላል። በጊዜው የነበረ የመጨረሻውን ነቢይ ሲጠባበቁ ከነበሩ እውቀት ካላቸው
يعيسان منقر كتلاله كمين تلاقي هنا سويت كله بميقات جوكزي ودرسو متو يميت أيكوت تلاقي وقت يالله سوى نبر يا سوي قريشوش ورزيا كبابي يهدو يالله لكس يالفو ودن نرسو متا ሁላቸውን ማለፈ አለፈ አለፈና ያዛደረጋቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያዛደረጋቸው هذا نبي هذه الامه አላቸው የዚህ ተወልድ ዲላካል የተባለው ነብይ ይህ ልጅ ነው አላቸው ኢማሙ ተርሚዚ ገልጸውታል ሐዲስ ላይ ታገኛላችሁ ሷሂህ ነው هذا رسول رب العالمين يهنو يا علماتو جيتا نبي يادرغو ودفيت يلكوال يتبارو لج وهذا سيد الأولين والآخرين يمجمراهم يمجرشاهم تولده اللو قالت أنا تالاك يتبارو يهرجنو على دنقاتو قريشو چندي تيه اللي تلچال كالت أبو طالب يتطيقم قريشو چولاش چوم دنقاتو كزياسة مدو قزي زافوش سجود سيادرغو اللي تمركت كوي الذي رقم زافوش لنبيات انجي لمن نفتسمو سيساقدو انهو كمالا عندهم كفكرات شولين تكاشولاي ما يتم فلقونا قرال لالاش وداو قلت تادر رقنا تكاشات شولاي تملكتا محمد يعني خاتم النبوة يميلاي محمد ينبياتو كمدم دمي يميل ماهتم الله قناسي فترات شو عبرات شو فترو الله شو عليهم يهبتن بيت تنقرون برادة يسوى يكيسو يمجه النبي ياسوش مدم دميا يمي المهاتم بجانك أملاي تتموال يمي النقراتشو قلتنا عيد الله كزيابو هالا قد تتملس الناس ويو قبجار الرقلاتشو زاري لزي تالاك سوسل قبجار الرقلاتشو هالا لدنا من قبس الرامن على تراتشو قلنا محمد صلى الله عليه وسلم انسان سلا نبرو لنجتو يمنون وسدو نقاشنن بقى ليبان تنندايل ونعمل انت تبقى بلو حسان ناتشو بلو اسكم دواتشوها قلنا شو من داتكرو لو نبر سويو قلو مدو النار ساتشو انت لواتشوها ما نمي كرره اللم مالاتشو او ما نمي كرره اللم مالات يا هزا اللي جبشا كرتو اللالت عندي لرسو بيار اللي ينهون لقب جازا قاجه اللاتشوها لاتشو كزيار ساتشون هجا متال لهم يني براسي ولو هيدا لك سيهد سهاي نبرا نقرقن كرساتشو بلاي دامنا أتلا تملكتا تراتشو قريشو چن نو يتش دامنا لرسون لتاتا لتدرقا تملكتو إلا چوال قلتنا لرسون دهو نمليسا ياتشو زند تعاليا ولدالو أنتلج هوي ناسي لو دامنا تكتلا نبي محمد صلى الله عليه وسلم ستاتلل تملكتو ياو النادام منو اي يتكتلتو لرسو تبلونو بلو تنقر قلتنا وجاو ياسويه نبي ابو طالب منالو عندنا هباتو الو اونا لا ايد اللهم الو سويه سبحان الله ارنين اني اباتو ما انو اباتو نقرو نعلاتو انين اني اباتو الو ايد اللهم الو ايد اباتو اصدقينو اقوتوني قن اباتو متو اللالا أهون هنا التناقر كالك يسو مكنياتهم قناس هاي ولد أباثهم دميموت تنبيها لنا ولو تناقر سويا قلتنا كزيا منانو يزا درقنا أبو طالب إيه اللي جزاه ودها قرو تملس أي هدو وجكا قنيت يقلوا بها لنا ولو نقرو إنهم هساد النرسو ينبيات مكان يوشنا عشودنا يهلج ودفيتو نبي يتبالو رسول الله عندنا من الكتب التالية يا وناتك الشاولاي ينبي يا توج مدام دم يا ميلو تاتمو بتالي ميلو عندنا ينداس أيها الجنو كزيار يزو ملسة أبو طالب يبالا يه تاريخ صحيح الترمذي حديث لا تعين تعلاش نرى فرد كتر على التشيارات متوه زت ناس بستلاي عندنا تقالي نبي أشهد صلى الله عليه وسلم بس يا ونقد انتمارو نقدن كتمارو بغالا ياد دقوبان لبت كزي خديجان آقبو خديجان ساقبو رسول صلى الله عليه وسلم ارساس شوهيرو تأييكوات عيد الله
እርሷን እቺ ጠየቀቻቸው ነብዩ ሰለላሁ ዐለይሂ ወሰለም ግልጽና ይሄም የተከሰተው እንዴት ነው ከጊዜ በኋላ ንግድ ለመዱ ነብያችን ሰለላሁ ዐለይሂ ወሰለም ካጎታቸው ጋር እየተመላለሱ አይደል በዚህ ምክንያት ንግድ እንደሚችሉ ተረዳች ኸዲጃ ሳታገባቸው በፊት ማለት ነው እና ሙሐመድን ለኔ በቀጠሮስ ብላ ሰበች ገንዘብ ሰጠችው በዚህ እንዲነግድና ሁላችንም እኩል እንድንካ እንድናተርፍ አይነት ነገር ላሰራው ብላ ሰበች እርሷ ትልቅ ሴት ነች 40 አመት አካባቢ እርሳቸው ነብይ ሰለላሁ ዐለይሂ ወሰለም 25 አመት አካባቢ ናቸው ሰጠቻቸው የመጀመሪያ ሄዶ እንደመጡ በጣም ብዙ ትርፍ አተረፉ የመጀመሪያ ስትልካቸው ግን የተከሰተ ነገር ነበር ሚሰራ የሚባል የኸዲጃ ባሪያ ነበር አገልጋይ ያን ሰውዬ መሐመድ ጋር አብራቸው ሄዱ ወደ ደማስቆ ለዚያ ነው ለንግድ የሚመላለሱት የነበር እሺ ብሎ ተከትሎ ሄዶ ነበር ሰውየው ፀሐይ ከወጣበት ከዚያ ጊዜ ጀምሮ ደማስቆ እስኪደርሱ ድረስ ዳመና አጥላ ከላይ ስትከተላቸው ነበር ሚሰራ ይሄን አይቶ በጣም ደንግጧል እዚያም ከሄዱ በኋላ ያሻሻቱና ያገበያዩ ሁኔታ አይመለም አያጭበረብርም እውነተኛ ነገር ይናገራል ይህን ሁሉ ተመለከተ ወዲያውም የሚሸጣቸው ነገራቶች ትርፋማ ሆኖ እንደሚመጣየ ሲመለሱም ልክ እንዲሁ ፀሐይ እንዳይመታቸው ረሱል ሰለላሁ ዐለይሂ ወሰለም ዳመና አጥላላቸው እዛ እስኪደርሱ ድረስ ሲከተል ያንን ተመለከተ ወዲያው መይሰራ መጥቶ ይህን ለኸዲጃ ነገራት ኸዲጃ ይህን ሰው ካላገባውኝ አለች ከዚያ በኋላ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጥያቄ አቀረበችላቸው አስቡት እርሳቸው አይደሉም ኸዲጃን የጠየቋት ኸዲጃ ነች እርሷ ነብዩ ሰለላሁ ዐለይሂ ወሰለም እርሳቸውን የጠየቀችው ነብያችን ሰለላሁ ዐለይሂ ወሰለም አላማቸውም ህልማቸውም አልነበረም እንዲህ ማግባት የሚባለው ነገር ማለት ነው ዛሬ ከሃዲያኖች ብዙ ሚስት ስላሉ ከእርሳቸው ዘንድ የግል ስሜት ጥም በቃ ያለባቸው መስሏቸዋል ላ ለዚህ አይደለም አላህ እነዚያ ሚስቶች አግባ ያላቸው ለተወለዱ ወቀትን ያስተላልፉ ዘንድ ነው ሴቶችን የሚመለከት